ልዩነቶችን አይቀበልም ያፓ። ለምሳሌ በመካከሉ ልዩ ሐሳብ የሚያመጡ ሰዎችን የማውደም የመጨረስ ስራዎችን ይሰራል። ነብርሃነ መስቀልና እንደጌታቸው በድርጅት ውስጥ ሌላ ድርጅት እየፈጠሩ ሄዱ። ይሄን ደግሞ አላወቅንም እኛ መጀመሪያ። ህይወት ከብዷል። ወደ ዘቀጠ መንደርተኝነት ወርደናል። ወታደሩ እጅ ስልጣን ሊወርቅ ይችላል የሚልን አስቀድሞ ተንብዮ ነበር የኢሃፓ ልጆች ማለት ነው። የኢሃፓ አባላት የሆኑ በተገኙበት እንዲገደሉ የሚል አዋጅ ወጣ። ህዝባዊ ትግል ምን ይፈልጋል የሚለው ላይ በጥልቀት አልተወያያችሁም ወይ? ይህን የኢትዮጵያን ችግር አይተነዋል። መፍትሄ ይሻል ብለን አምነናል። 250 ሺህ ገደማ ወጣት አልቋል። ኢሃፓንና በመሰል ጉዳይ ላይ በተሰማራ ሁሉንም ኢትዮጵያ ተራማጆች የያዘ ግንባር መፍጠር አለብን። ኢትዮጵያ አደጋ ላይ ናት። አሁንም ያ ጥያቄ አልተመለሰም። ይሄ ጽሁፉማ የክፍሉ ታደሰ ነው። የኢትዮጵያ አርሶ አደሮች ባሌ ያለው፣ ወለጋ ያለው፣ ጎጃም ያለው፣ አርሲ ያለው ምን ልዩነት አለው? የኢትዮጵያን ህዝብ የሚጠቅም የኢትዮጵያን ህዝብ የሚያሳርፍ ፓርቲ ይዘን ለመምጣት እየተዘጋጀ ነው። ዴሞክራቶች ነን። ሙሉ በሙሉ የዴሞክራሲ ሀሳብ ተዋህዶናል ብዬ አልልህም። ብዙ እንከኖች ነበረብን፣ አሁንም አሉብን። ኢሃፓ ግን በጣም ከሚወቀስበት ነገር መካከል ዋነኛ የብሔር ፖለቲካ ጠንሳሽ ነው።